ምርጥ ሙዚቃ፣ ምርጥ መጽሐፍ እንዲሁም ምርጥ ጓደኛ እኒህ አንድም ሶስትም ናቸው። ምርጥ ሙዚቃ ከምርጥ ጓደኛችን እኩል ነው። ግን ምርጥ ጓደኛችን ማን ነው? ምርጥ ሙዚቃን ለመረዳት ጓደኞቻችንን እንለይ። ልጅነቴ ልጅነቴ ማርና ወተቴ አብረውን የዘፈኑ ጭቃ ያቦኩ አፈር የተራጩን ጓደኞቻችን ከእኛ ጋር አብረው የኖሩበት የጊዜ መጠን የምርጥ ጓደኝነት መስፈርት ሊሆን አይችልም። የወንዛችን የአገራችን ልጆች ስለሆኑ የመረጥናቸው ሰዎች ጓደኞቻችን ሊሆኑ ይችላሉ። ምርጥ ሊሆኑ ግን አይችሉም። ምክንያቱም ምርጥነት ከእንባ እንጂ ከፈገግታ አትወለድምና። ምርጥ ወዳጅ በአገር ልጅነት በአፈር ፈጭነት አይሰራም። ምርጥ ከተራው ዝቅ ካለው የሚወጣ ነው። በውኑ ከናዝሬት መልካም ሰው ምርጥ ይወጣልን እንዲል። ምርጥ ሰው በመከራና በእንባችን ተሰፍሮ ሚዛን የደፋው ነው። ምርጥ ሙዚቃ ከምርጥ ጓደኛችን እኩል ነው። ምርጥ ሙዚቃ በድራፍትና በቢራ ስሜት ውስጥ የሚነሽጠን አይደለም። ምርጥ ሙዚቃ በቺቺኒያና በኦሎምፒያ መንገድ ፍርስራሾች ውስጥ የምናዳምጠው አይደለም። ምርጥ ሙዚቃ በሰርግ ግርግር ለጭፈራ ያስነሸጠን አይደለም። ምርጥ ሙዚቃ ሁኔታውን የሚያወራ አይደለም። የዚህ አይነት ሙዚቃ የመልካም ዘመን ጓደኛችን ብጤ ነው። የህይወት ክረምት ሲብት፣ እንባ በአይኖቻችን ሲቋጥር፣ አይናችንን ላለማየት፣ ሐዘናችንን ላለመስማት ሰማይ ሰማይ ግራ ቀኝ እንደሚያይ አስመሳይ የምንለው ባልንጀራ አይነት የምናውቀውን የዘፈነ እርሱ አልዘፈነም። ጥበብ አንድም ከልክ ትሰፋለች፣ ትቀድማለች፣ አሊያም ከጀርባ ሆና ጅራፍ ታነሳለች። ህዝቡ በሚመስለው ህዝቡ በሚፈልገው መንገድ የሚሄድ ጠቢብ እርሱ በህዝብ የተሰራ ስለሆነ ጥበቡ፣ ሙዚቃው፣ ስዕሉ፣ ግጥሙ፣ ፊልሙ አትረባውም ህዝብን መስራት ስለማይችል። ህዝብ ከሰራው ጠቢብ፣ ህዝብን የሚሰራ ጠቢብ እርሱ ታላቅ ነው። ሙዚቃ ስሜትን አትከተልም፣ ስሜትን የምታዝ ሌላ ስሜት ናትና። ምርጥ ሙዚቃ ለብቻችን ስንሆን፣ ብቸኝነት ሲሰማን፣ አደባባይ የማይገለጥ እንባ በማጀታችን ሲተናነቀን፣ በብዙዎች መሃል ማንም ስንሆን፣ ያኔ ለብቻችን መስማት የምንችላት ሙዚቃ እርሷ ሙዚቃ ናት፣ ያውም ምርጥ። ለብቻችሁ ስትሆኑ የቱን ሙዚቃ የማንን ሙዚቃ ትሰማላችሁ? ምርጥ ሙዚቃን ምርጥ ለማለት ሐዘን የግድ ሚዛኑ መሆን አይጠበቅበትም። ግን ብቻነት ሚዛኑ ነው። ምርጥ ሙዚቃ ከምርጥ ጓደኛ እኩል ነውና፣ ምርጥ ጓደኛችን ደግሞ በሽልማታችን ጊዜ የተገኘው አይደለም፣ በሽንፈታችን ጊዜ አብሮን የቆመው እንጂ። ከዚህ በላይ ሚዜያችሁ ማን ይሁን? አመሻሽ ላይ ጋደም ልንል ስንል የራስጌያችንን መብራት አብርተን የቀኑን ድካማችንን ለማረፍ ጋደም ስንል የምንከፍተው ሙዚቃ እርሱ ምርጡ ነው። ከፍቅረኛችን ጋር ወይን እየተጎነጨን፣ እደግመዋለሁ፣ ወይን እየተጎነጨን ምን አይነት ሙዚቃ ቢከፈትልን ደስ ይለናል? ለስላሳ ሙዚቃ ሁሉ ምርጥ ነው ማለት አይደለም። ግን ብዙ ጩኸት በሌለ ሰዓት ልንሰማቸው የምንችላቸው ሙዚቃዎች መልካሞቹ ይመስሉኛል። ከስሜታዊ ፍቅር የጸዳ የቢራ ብዛት ያልገለጣቸው ወፎች ዝማሪያቸው ማለዳና አመሻሽ ላይ ነው። ሙዚቃ እንደ ወይን ነው፣ ክብርና ነውርን በህብር የያዘ። ወይን ክቡር መጠጥ ነው፣ ግን አስካሪ ነውና ሽራፊ ነውርነት አለው። ወይን እንደ ድራፍት አይደለም፣ ለጠመቃውም ጊዜና ታላቅ ጥንቃቄ ይጠይቃል። ወይን የክቡር ነገሮች ሁሉ ተምሳሌት ነው። ስለዚህ ወይንን ያለ አክብሮት የትም የሚጠጣ እርሱ ወይን አልጠጣም። ድራፍት የዕለት መጠጥ ነው፣ ምናልባትም የሰዓታት ውጤት የትምና በማንም ሰው እጅ አለ። አንድ ጥበብ የትም ስላለ ምርጥ ነው ማለት አይደለም። ድራፍትና ቢራ የትም ስለሚገኙ ምርጥ መጠጦች እንዳልሆኑ ሁሉ ክቡር ሙዚቃ ጊዜ ይፈጃል። 6 እና 7 ዓመት በጠቢቡ የህሊና ማድጋ ላይ የተጠመቀው የሙዚቃ ወይን ጣዕሙ ከቢራና ከድራፍት እኩል ከሆነው አሳላፊውን ሳይሆን ጠማቂውን እንዲህ እንለዋለን፣ ከአጸዳችን ውጣ። ምክንያቱም ሕይወት አጭር ስለሆነች ተራ ወይንህን አንሻም። መልካሙን ለጠመቀው ግን እንላለን፣ ምርጥ ሙዚቀኛ ሆይ እናከብርሃለን፣ እንወድሃለን፣ ምክንያቱም ዝም ያልነውን አዚመሃልና። ለብቻችን ስንሆን ሕይወት ስትከብድ፣ ሰው ሲከብድ፣ ኑሮ ሲከብድ፣ መገለል ሲያምረን፣ ጸጥታ ሲያፍነን የምናዳምጠውን የሙዚቃ ወይን ጠምቀሃልና።
ነጻነት እንሻለን ግን ዝም ብለናል ምክንያቱን አናውቀውም ግን ፈርተናል እንስቃለን ግን ለምባችን ቦታ ጠፍቷል ጀግናዎች ነን ግን ተሸንፈናል ለምለማለን ግን ደርቀናል ተጉዞናል ግን አልደረስንም እንፈልገዋለን ግን አናደርገውም ጠቢባነን ግን አናውቅም አንድነት እንሻለን አንድ ግን አይደለንም ክቡራነን ግን አፍረናል ይህን እና ያንን ማንነታችንን የምታዜሙልን የምትጽፉልን እናንተ ለብቻችን ስንሆን የምንዜውን የምናዳምጠውን ጓደኛ ከጓደኛ ምርጡን ለግሳችሁላልና እንመርጣችኋለን ከዚህ በተረፈ ከመስመር ውጪ በጥበብ ስም ተሰልፋችሁ እናዜማለን ብላችሁ የምትንጫጩ ሆይ ከአጸዳችን ውጡ ምክንያቱም ርካሽ ወይ ለመጠጣት ሕይወት አጭር ናት ጊዜያችንን አትስረቁም